ሰላም እንዴት ናችሁ? የአስረኛ ክፍል ኬሚስትሪ ዩኒት 2 ሶሉሽንስ የሚለው ዩኒት ላይ ነው የምንገኘው። እንግዲህ በባለፈው የምታስታውሱ ከሆነ በፓርት 3 ስለ ሶሉሽን ፕሮሰስ ስለነበረ ዛሬ ደግሞ በፓርት 4 ከሶሉሽን ፕሮሰስ የቀጠለውን እናያለን ማለት ነው። ሶሉሽንስ ኦፍ አዮኒክ ሶሊድ ኢን ዋተር ከሚል ቶፒክ ጀምሮ እየተማርን ለተወሰኑ ደቂቃዎች እንቆያለን ማለት ነው። ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። So solutions of ionic solid in water. Ionic solid ወይም ባጭሩ ionic solid compound በዋተር ዲዞልቭ እንዴት ይሆናሉ ወይም ሶሉሽን እንዴት ፎርም መደረግ ይችላል የሚለው ነገር ነው እዚህ ጋር ዋናው ሐሳብ። So many ionic compounds are soluble at least 1 gram dissolved in 100 milliliter water in a water. ምንድነው የሚለው እዚህ ጋር ionic compounds በዋተር ምን ይሆናሉ? ዲዞልቭ ይሆናሉ። ምክንያቱም ላይክ ዲዞልቭ ላይክስ በሚል ሩል ማለት ነው። አዮኒክ ኮምፓውንድ በአዮኒክ ማን ነው? ፖላር ኮምፓውንድ በፖላር ኮምፓውንድ ዲዞልቭ ስለሚሆን፣ ስለዚህ ሞስት ኦፍ ዘ ታይም አዮኒክ ኮምፓውንዶች ፖላር ስለሆኑ ኤንድ ዋተርም ፖላር ኮምፓውንድ ስለሆነ ሁለቱ እርስ በርሳቸው ተገናኝተው ሶሉሽን መፍጠር ይችላሉ፣ ወይም አንዱ ባንዱ ዲዞልቭ መሆን ይችላል ማለት ነው። However, not all ionic compounds are soluble. ግን እንደዛ ስንል ሁሉም ኮምፓውንዶች አይኑ ኮምፓውንድ ዲዞልቭ ይሆናሉ ማለት አይደለም። For instance, potassium chloride is rarely soluble in water, whereas silver chloride is insoluble. አይታችኋል? ሁሉም አዮኒክ ኮምፓውንዶች ምን ይሆናሉ ማለት አይደለም፣ ዲዞልቭ ይሆናሉ ማለት አይደለም። አንዳንዶቹ በጣም ስትሮንግ የሆኑ አዮኒክ ኮምፓውንዶች አሉ በዋተር ዲዞልቭ ሊሆን የማይችሉ ማለት ነው። Calcium chloride is lightly or sparingly soluble. Ionic compounds that are soluble in water exist in their ionic state as hydrated cation and anion within a solution. For ionic compounds that are not soluble in water, the ions are so strongly attracted to one another in a crystal lattice that they cannot be broken apart by the partial charges of the water molecule. እንግዲህ እዚህ ጋር አዮኒክ ኮምፓውንዶች አሉ። አንዳንድ አዮኒክ ኮምፓውንዶች እጅግ በጣም ስትሮንግ ናቸው። እርስ በርሳቸው አትራክት የሆኑበት ፎርስ እጅግ በጣም ጠንካራ የሚባል ነው። ስለዚህ በውሃ ዲዞልቭ ሊሆን አይችሉም፣ ወይም ውሃ ላይ ባለው ፓርሺያል ፎርስ ዲዞልቭ ሊሆን አይችልም ማለት ነው። አዮኒክ ኮምፓውንዱ ላይ ያለው ፎርስ ወይም ሊሰበር አይችልም ማለት ነው። Thus, for a solution of ionic solid in a liquid, the lattice energy, that means the energy required to separate the ionic solid particle apart from the crystal lattice, and the hydrogen energy, the energy released when the solid particle is surrounded by the solvent cage, must be considered. እዚህ ላይ ተመልከቱ፣ ሁለት አይነት ኢነርጂ አለ። ላቲስ ኢነርጂ ኤንድ ሃይድሬሽን ኢነርጂ የሚባል ነገር። ላቲስ ኢነርጂ ማለት አዮኒክ ኮምፓውንድ ላይ ያለው ኢነርጂ ነው፣ ወይም ሁለቱ ካታዮንና አናዮኑ አትራክት የተደራረጉበት ኢነርጂ ነው። ሃይድሬሽን ኢነርጂ የምንለው ደግሞ ዋተሩ ላይ ያለው ኢነርጂ ነው ማለት ነው። ስለዚህ ዋተሩ ላይ ያለው ሃይድሬሽን ኢነርጂ ላቲስ ኢነርጂውን ብሬክ ማድረግ ተቻለ ሶሉሽን ፎርም መደረግ ይችላል። ነገር ግን ሃይድሬሽን ኢነርጂው ላቲስ ኢነርጂውን ብሬክ ማድረግ ካልቻለ እና ላቲስ ኢነርጂው ሞር ስትሮንገር ከሆነ ሶሉሽን መፈጠር አይችልም ማለት ነው። ኦኬ፣ ለምሳሌ እዚህ ጋር እዩት። እዚህ ጋር እንደምታዩት ሶዲየም ክሎራይድ ኤንድ ዋተር ሚክስቸር ነው፣ እየተቀላቀለ ነው። ሶዲየም ክሎራይድ እና ዋተር ሚክስ ሲደረግ ሶሉሽን ፎርም ይደረጋል። ሶ እንዴት ነው ፎርም የሚደረገው ስንል መጀመሪያ ሶዲየም ክሎራይድ ክሪስታል አለ። ክሪስታል ስንል የሶሊዱ ፓርት ማለት ነው። ሶዲየም ክሎራይድ እንደዚህ ነው የተያዘው። ኦኬ፣ ሶዲየም ክሎራይድ ሶዲየም ፕላስ አዮን አለው፣ ክሎሪን ማይነስ አዮን አለው። ልክ በእንደዚህ አይነት አሬንጅመንት የተቀመጠው። ዋተርን ደግሞ ተመልከቱት። ዋተር እዚህ ጋር እንደምታዩት ሃይድሮጅን ኤንድ ኦክሲጅን አለ። ፓርሻል ፖዚቲቭ እና ፓርሻል ኔጌቲቭ ወይም አናዮን እና ካታዮን የሚባል ነገር አለ። ስለዚህ ዋተሩ ከዋተሩ ጋር የተገናኘበት ምንድነው ብለናል ከዚህ ቀደም በባለፈው ፓርት ሃይድሮጅን ቦንድ የሚባል አለ። ሃይድሮጅን ከኦክሲጅን ጋራ፣ ከፍሎሪን ጋራ፣ ከናይትሮጅን ጋራ እንዲሁም ከሌሎች ሞስት ስትሮንግ የሆነ ኤሌክትሮኔጋቲቭ ካላቸው ኤሌመንቶች ጋራ
ኢንተራክት የሚያደርግበት ፎርስ ነው ብለናል፣ ሃይድሮጅን ቦንዲንግ። ስለዚህ ዋተሩ ከዋተሩ ጋር የተያያዘበት በሃይድሮጅን ቦንዲንግ ነው። ግን ዋተሩ እዚህ ውስጥ ሲገባ እዚህ ሳልት ውስጥ ሲገባ ምንድነው የሆነው? ተመልከቱ። አሁን ሃይድሮጅን ፓርሻል ፖዚቲቭ አለው፣ ኦክሲጅን ደግሞ ፓርሻል ኔጌቲቭ አለው። ስለዚህ ፓርሻል ኔጌቲቭ ኦፍ ዘ ኦክሲጅን ከማን ጋር አትራክት ይደረጋል? ከፖዚቲቭ ወይም ከካታዮን ኦፍ ናይትሮጅን ማን ነው? ሶዲየም። ከሶዲየሙ ካታዮን ጋራ ወይም እዚህ ጋር ፕላስ አለ እንደምታዩት፣ እዚህ ጋር ማይነስ አለ፣ ይሰሳባሉ ማለት ነው። ክሎሪኑን ደግሞ ሃይድሮጅን ፕላስ ወይም ፓርሻል ፕላስ አዮን አለው፣ ክሎሪን ደግሞ ኔጌቲቭ አዮን አለው። ስለዚህ ሁለቱ ምን ይሆናሉ? ይሰሳባሉ ማለት ነው። ይሰሳባሉ። ሶ ዳይፖል አዮን ኢንተራክሽን ይባላል። ዳይፖል አዮን ኢንተራክሽን። ዳይፖል የምንለው ፓርሻል ፖዚቲቭ ኦር ኔጌቲቭ ያለው ማለት ነው። አዮን ደግሞ አየን ኮምፓውንድ ላይ ያለው ማለት ነው። አይዘር ካታዮን ሊሆን ይችላል ኦር አናዮን ሊሆን ይችላል ማለት ነው። ስለዚህ በዚህ ሁኔታ ምን ፎርም ይደረጋል? እንደምታዩት ሶሉሽን ይፈጠራል ማለት ነው። ይፈጠራል። አሁን ይሄ ሶሉሽን ኤሌክትሪካሊ ቻርጅር ነው ማለት እንችላለን። እዚህ ጋር ለመሰላችሁ ባጭሩ ኤሌክትሪካል ቻርጅድ እንኳ ባንለው ኤሌክትሪክን ማስተላለፍ የሚችል ነው። አሁን ምን ልላችሁ ፈልጌ መሰላችሁ? ውሃ ላይ ለምሳሌ ሁለቱን የኤሌክትሪክ ሽቦዎች ብታስገቡ ከተወሰነ ደቂቃ በኋላ ውሃው ይፈላል። ነገር ግን ያ ውሃ ከሳልት የጸዳ መሆን መቻል አለበት። ሳልት ካለው ወይም የሳልት ሶሉሽን ካለው ግን ሌላ ችግር ነው የሚፈጠረው። ኤሌክትሪክ ሾክ ነው የሚፈጠረው። ምክንያቱም ሶሉሽኑ ምን አለው? ሶዲየም አለው። ሶዲየም ደግሞ ሜታል ነው። ስለዚህ ሁለቱ ሽቦዎች ተገናኙ እንደማለት ነው እዛ ሶሉሽን ውስጥ። ስለዚህ ሪአክሽን ማን ነው? የኤሌክትሪክ ሾክ ይፈጠራል እንደማለት ነው። ሶዲየም ፕላስ እና ክሎሪን ማይነስ አዮን ሰራውንድ ባይ ዘ ዋተር ሞለኪውል። በዚህ ምክንያት ሶሉሽኑ ተፈጠረ ማለት ነው። ሃይድሬሽን ኦፍ ሶዲየም ፕላስ ኤንድ ክሎሪን ማይነስ አዮን አስ ሶዲየም ክሎራይድ ዲዞልቭ ኢን ዋተር። ስለዚህ ዲዞልቭ ሲሆን ወይም ሶዲየም ክሎራይድ በዋተር ዲዞልቭ ሲሆን ሃይድሬሽን እንለዋለን። ኢነርጂው ደግሞ ሃይድሬሽን ኢነርጂ ይባላል። ቢኮዝ ሃይድሬሽን ኢነርጂ ኢዝ ግሬተር ዳን ላቲስ ኢነርጂ። በምን ጊዜ? በሶዲየም ክሎራይድ በዋተር ዲዞልቭ በሚሆንበት ጊዜ ማለት ነው። ነገር ግን እዚህ ጋር ስትሮንግ የሆነ ለምሳሌ ሲሊቨር ክሎራይድ ለምሳሌ በዋተር ዲዞልቭ እናድርገው ብንል ላቲስ ኢነርጂ ኦፍ ዘ ሶዲየም ሲሊቨር ክሎራይድ ኢዝ ግሬተር ዳን ኦር ስትሮንገር ዳን ሃይድሬሽን ኢነርጂ ኦፍ ዘ ዋተር ማለት ነው። ሌላኛው ደግሞ ዘ ሶላቢሊቲ ሩል ፎር አዮኒክ ሶሊድ። አዮኒክ ሶሊዶችን ወይም አዮኒክ ሶሊድ ኮምፓውንዶችን ሶሉሽን ለመፍጠር ህጎች አሉ፣ ወይም ሶላቢሊቲ ሩልስ የሚባሉ ነገሮች አሉ። Solubility is defined as the maximum amount of substance that can be dissolved in a given volume, usually 100 milliliter of a solvent at a given temperature. Solubility የምንለው ሙሙት ነው ወይም የሙሙት ህግ ነው። the maximum amount of substance ነው የሚለው። okay, the maximum amount of substance dissolved in a given solvent። ለምሳሌ ጨው አለ፣ ሶዲየም ክሎራይድን ብንወስድ እና ዋተር ደግሞ አሟሚ ነው ብንለው ጨው በዋተር ለመሟሟት የሚያስፈልጉ ህጎች አሉት። ምን ያክል ጨው በምን ያክል መጠን ውሃ ሊሟሟ ይችላል የሚለውን ማለት ነው። ስለዚህ እሱን ህግ ምን እንለዋለን? ሶላቢሊቲ እንለዋለን። ሶላቢሊቲ the solubility rule for a common ionic compounds are listed below። እዚህ ጋር የተዘረዘሩ ወደ 5 የሚደርሱ ህጎች አሉ ሶላቢሊቲ ሩል የምንላቸው። የመጀመሪያው all common salts of group 1A elements such as ሶዲየም፣ ፖታሺየም፣ ሊቲየም and አሞኒየም are soluble። ሁሎችም ግሩፕ 1A ላይ ያሉ ሳልቶች ግሩፕ 1A ስንል ግሩፕ 1 ኤሌመንቶች አሉ አይደለ? ፔሪዮዲክ ቴብል ላይ ሄዱና ሪፈር አድርጉ። ግሩፕ 1 ኤሌመንት የሚባሉት እንደ ወይም ኤሌክትሪክ ቻርጃቸው 1 የሆነ ማለት ነው። ኤሌክትሪክ ቻርጃቸው 1 የሆነ ማንን ጨምሮ? አሞኒያን ጨምሮ። አሞኒያ ባይ ዘ ዌይ ከግሩፕ 1 ኤ አይደለም የሚመደበው፣ ምክንያቱም አሞኒያ ኤሌመንት ሳይሆን ኮምፓውንድ ነው፣ ግን አብሮ እንደ ስፔሻል ሆኖ አብሮ ተጨምሯል። ስለዚህ እነዚህ ጋር የሚፈጠሩ ሳልቶች በሙሉ ምንድናቸው? ሶሊብል ናቸው ማለት ነው። ሶሊብል ናቸው። ሁለተኛ ኦል ኮመን ሳልትስ ኮንቴኒንግ አሴቴት CH3COO ማለት ነው። አሴቴት
and nitrate NO3 and most perchlorate ክሎሪን እና ኦክሲጅን ማን ነው? ፐርክሎሬት ማለት የሲኤል ኦ4 ማይነስ ነው አር ሶሊብል። ኦኬ አሴቴትን እና ናይትሬትን እንዲሁም ፐርክሎሬትን የያዙ ሳልቶች ሁሉም ምንድናቸው? ሶሊብል ናቸው። ሶስተኛ ኦል ኮመን ክሎራይድስ ብሮማይድ አዮዳይድ አር ሶሊብል ኤክሴፕት ዞስ ኦፍ ሲሊቨር ሊድ ኮፐር ሜርኩሪ። ከነዚህ ውጭ ሌሎች ሳልቶች ከምን የሚሰሩ ሳልቶች? ከክሎራይድ የተሰሩ ሳልቶች፣ ከብሮማይድ የተሰሩ፣ ከአዮዳይድ የተሰሩ ሳልቶች በሙሉ ምንድናቸው? they are ሶሊብል ኤክሴፕት ግን ከማን? ሲሊቨር ሊድ ኮፐር እና ሜርኩሪ። ለምሳሌ ሲሊቨር ክሎራይድ ሊሟሙ አይችልም፣ ሊድ ክሎራይድ ሊሟሙ አይችልም፣ ኮፐር ክሎራይድ፣ ሜርኩሪ ክሎራይድ ሊሟሙ አይችልም። አሁንም ሲሊቨር ብሮማይድ፣ ሲሊቨር አዮዳይድ፣ ሊድ ክሎራይድ፣ ሊድ አዮዳይድ፣ ኮፐር ክሎራይድ፣ ኮፐር አዮዳይድ እዚህ ላይ የተዘረዘሩት ሳልቶች ሊሟሙ አይችሉም። ነገር ግን ከነዚህ ውጭ የሆኑ ሌሎች ሳልቶች የክሎራይድ ሳልቶች፣ የብሮማይድ ሳልቶች እና የአዮዲን ሳልቶች ሟሚ ናቸው ማለት ነው። እንዲሁም ኦል ኮመን ፍሎራይድስ አር ሶሊብል ኤክሴፕት ዞስ ኦፍ ሊድ ኤንድ ግሩፕ 2ኤ ኤሌመንትስ። አሁንም ከፍሎሪን የሚሰሩ ሳልቶች አሉ ወይም ኮምፓውንዶች ማለት ነው። ሟሚ ናቸው ከማን በስተቀር? ከሊድ ፍሎራይድ እና ግሩፕ 2ኤ ላይ ያሉ ኤሌመንቶች አሉ። ከነሱ ጋር ፍሎሪን ተቀላቅሎ የሚፈጠር ወይም ተዋህዶ የሚፈጠር ኮምፓውንድ ወይም ሳልት አለ። ስለዚህ እሱ ሟሚ አይደለም። ግን ከነዚህ ውጭ የሆኑት በሙሉ ፍሎራይዶች ምን ላሉ ይሟሟሉ ማለት ነው፣ ወይም ሶሊብል ናቸው። እዚህ ጋር 2ኤ የሚለውን ክሊር ለማድረግ ያክል ግሩፕ 2ኤ የምንላቸው እንደ ማግኒዥየም፣ እንደ ካልሽየም ምናምን የመሳሰሉትን ማለት ነው። ለምሳሌ ካልሽየም ፍሎራይድ፣ ማግኒዥየም ፍሎራይድ ምናምን ኢንሶሊብል ነው እንደማለት ነው። አራተኛ ኦል ኮምፓውንድስ ኮንቴኒንግ ሳልፌት አር ሶሊብል ኤክሴፕት ዞስ ኦፍ ባሪየም፣ ስትሮንሺየም፣ ሊድ፣ ካልሽየም፣ ሲሊቨር ኤንድ ሜርኩሪ። አያችሁ፣ ሳልፌት የያዙ ኮምፓውንዶች በሙሉ ሶሊብል ናቸው ከነማን በስተቀር? ከባሪየም ሳልፌት፣ ከስትሮንሺየም ሳልፌት፣ ከሊድ ሳልፌት፣ ከካልሽየም ሳልፌት፣ ከሲሊቨር ሳልፌት እና ከሜርኩሪ ሳልፌት በስተቀር። የመጨረሻው አምስተኛው ኤክሴፕት ፎር ዞስ ኮምፓውንድስ ፎሎዊንግ ሩል 1 ኮምፓውንድስ ኮንቴኒንግ ካርቦኔትስ ሃይሮክሳይድስ ሳልፋይድስ ኦክሳይድስ ኤንድ ፎስፌትስ አር ኢንሶሊብል። አንደኛው ሩል ላይ ካሉት በስተቀር ያ ማለት ኦል ኮመን ሳልትስ ኦፍ ግሩፕ 1ኤ ይላል አይደል? ኦል ኮመን ሳልትስ ከነዚህ በስተቀር እዚህ ጋር የተዘረዘሩት ነገሮች በሙሉ ምን አይሉም? አይሟሙም። ካርቦኔቶች፣ ሃይሮክሳይዶች፣ ሳልፋይዶች፣ ኦክሳይዶች፣ ፎስፌቶች they are ኢንሶሊብል ናቸው። ስለዚህ ሶላቢሊቲ ሩል በዚህ መንገድ ነው ማለት ነው ያለው። ሌላው ሶሉሽን ኦፍ ሊኩዊድስ ኢን ሊኩዊድ እና ሊኩዊድ ተቀላቅሎ ሶሉሽን እንዴት ይፈጠራል? ሊኩዊድ እና ሊኩዊድ ስንል ለምሳሌ ሁለት ሊኩዊዶች ኮመንሊ እኛ የምናውቃቸው ኦይል እና ዋተር አለ። ሁለቱ ኢሚሲብል ናቸው ወይም ሊቀላቀሉ የማይችሉ ነገሮች ናቸው። ሶ ሊቀላቀሉ የሚችሉ ወይም ሶሉሽን መፍጠር ሊችሉ የሚችሉ ምን አይነት ሶሊዶች ቢሆኑ ነው? ሁለቱም ሶሊዶች ምን አይነት ቢሆኑ ነው የሚለውን ለመጥቀስ ነው ቶፒክ የመጣው። In addition to the dissolutions of ionic compound in water, solution can also be made by mixing two compatible liquid. አሁን ሶሊድን ከሊኩዊድ ጋር በማገናኘት ብቻ አይደለም ሶሉሽን የሚፈጠረው፣ ወይም አዮኒክ ኮምፓውንድን በዋተር ጋር በማቀላቀል ብቻ አይደለም ሶሉሽን የሚፈጥረው። ይልቅስ ምንም በምን ሁለት ኮምፓቲብል የሆኑ ሊኩዊዶችን በማቀላቀል ሶሉሽን መፍጠር ይቻላል። In a liquid, the liquid in the lower concentration is termed as solute, and one higher concentration is solvent. በመጠን ብዙ የሆነውን ሶልቨንት እንለዋለን ወይም አሟሚ፣ በመጠን ትንሽ የሆነውን ደግሞ ሟሚ ወይም ሶሉት እንለዋለን።
በሱ ሊኩዊድ ሶሉሽን ጊዜ እንግዲህ ሁለት ሊኩዊዶች አሉ ብለናል። አንደኛው በመጠን ብዙ ይሆናል፣ አንደኛው በመጠን ትንሽ ይሆናል። ትንሽ የሆነውን ሶሊድ፣ ብዙ የሆነውን ሶልቨንት እንለዋለን። ፎር ኤግዛምፕል a grain alcohol is a polar covalent molecules that can mix with water. ኦኬ ለምሳሌ ኢታኖሊት አልኮል ነው። ፖላር ኮቫላንት ሞለኪል ነው። ዛት ካን ሚክስ ዊዝ ዋተር ከዋተር ጋር ሚክስ መሆን ይችላል። አልኮል ለምሳሌ አልኮል አረቂን ብትወስዱ አረቂ ከውሃ ጋር ሚክስ መሆን ይችላል። ኦኬ ሶ የአረቂው መጠን ትንሽዬ ቢሆን ነው የውሃው መጠን ብዙ ቢሆን አረቂው ሶሊድ ይሆናል፣ ውሃው ደግሞ ሶልቨንት ይሆናል ማለት ነው። when two similar liquids in terms of polarity ያ ማለት ፖላር ማን ነው ያ ፖላር እና ነን ፖላር ቢሆኑ are placed together and are able to mix into a solution they are said to be miscible. ሁለት ተመሳሳይ ፖላሪቲ ያላቸው ሊኩዊዶች በአንድ ላይ ብናቀላቅላቸው አይዘር ፖላር ወይም ነን ፖላር ከሆኑ they are miscible ሊቀላቀሉ የሚችሉ ማለት ነው፣ ተቀላቃይ ማለት ነው። ለምሳሌ አረቂን ከምን ጋራ ከውሃ ጋር ወይም አልኮልን ከውሃ ጋራ ብታቀላቅሉት is miscible። ኦይልን ከውሃ ጋር ብታቀላቅሉት immiscible ነው። ኦኬ liquids that do not share similar characteristics and cannot mix together on the other hand are termed as immiscible ይባላል። miscible እና immiscible የማይቀላቀሉ ጀስት ዘይትን ከውሃ ብታደርጉት ዘይቱ ከላይ ውሃው ከስር ይሆናል። ውሃው ሞር ደንሰር ስለሆነ ከስር፣ ዘይት ደግሞ ላይተር ስለሆነ ከላይ ይቀመጣል። ኢሚሲብል ናቸው። ግን አልኮል እና ውሃን ብታቀላቅሉት ሚሲብል ስለሆኑ ተቀላቅለው በአንድ ላይ መቀመጥ ይችላሉ። ፎር ኤግዛምፕል ኦይል ኤንድ ዋተር አር ኢሚሲብል ቢኮዝ ኦይል ኢዝ ነን ፖላር ዌራስ ዋተር ኢዝ ፖላር። ስለዚህ ፖላሪቲያቸው የተለያየ ስለሆነ ኦይልን ከዋተር ጋራ መቀላቀል አንችልም ማለት ነው። ሌላኛው ደግሞ ሬት ኦፍ ዲዞሉሽን ነው። ሬት ኦፍ ዲዞሉሽን ፈርስት ዋት ዳዝ ሚን ዲዞሉሽን? Dissolution is defined as the process through which a solid dissolves in a solvent. For example, water to produce a solution. Dissolution ማለት ነው ፕሮሰስ ነው። ሶሊዱ ዲዞልቭ ባጭሩ ሶሉሽን ፎርሜሽን ማለት ነው፣ ወይም ሶሉሽን የመፍጠር ፕሮሰስ ነው ዲዞሉሽን የምንለው። ኦኬ ሶሊዱ በሶልቨንቱ ዲዞልቭ ሲሆን that is dissolution ይባላል። How fast does a solid dissolve in a given solvent? How fast ፍጥነቱ ምን ያክል ነው? አንድ ሶሊድ በሆነ ሶልቨንት ለመሟሟት የሚፈጅበት ታይም አለ። እሱ ምን ያክል ነው የሚለውን ነገር ደግሞ ለመግለጽ ሬት እንለዋለን። ሬት ኦፍ ዲሶሉሽን ፍጥነቱ ማለት ነው። What are the major factors that affect the rate of dissolution? The rate of dissolution is the speed with which a solid dissolves in a solvent to form a solution. እንግዲህ ሬት ኦፍ ዲዞሉሽን የምንለው እዚህ ጋር የተሰጠን ቶፒክ ኢትስ ሬት ኦር ስፒድ ነው፣ ፍጥነት ማለት ነው። አንድ ሶሊድ በሆነ ሶልቨንት ለመሟሟት ምን ያክል ጊዜ ይፈጅበታል፣ ሟምቶ ሶሉሽን ለመፍጠር ምን ያክል ጊዜ ይፈጅበታል የሚለው that is called rate of dissolution እንለዋለን። This largely depends on two factors, the interparticular force discussed so far and the lesser extent on the conditions such as the surface area of the solute and the temperature and the pressures of the system. ባጭሩ ሁለት ፋክተሮች አሉት። አንደኛው ኢንተርፓርቲኩላር ፎርስ ማለት አይዘር በሶልቨንት መካከል ያለው ፎርስ ሊሆን ይችላል ኦር በሶሊድ መካከል ያለው ፎርስ ሊሆን ይችላል። አንድ እሱ ነው። ሁለተኛ ደግሞ ኮንዲሽኖች ናቸው፣ ቴምፕሬቸሩ፣ ፕሬሸሩ። ኦኬ ለምሳሌ ሃይ ቴምፕሬቸር ታለ ቶሎ ብሎ ይሟሟል። ለምሳሌ የፈላ ውሃ ላይ ቶሎ ጨው ጣል ብታደርጉ ያ ጨው ቶሎ ብሎ ይሟሟል። ቀዝቃዛ ውሃ ከሆነ ደግሞ ቆይቶ ይሟሟል። ስለዚህ ስፒዱ ይለያያል ማለት ነው። ሶ በቴምፕሬቸር ወይም በፕሬሸር አፌክት ይደረጋል፣ በኮንዲሽኖች ማለት ነው። እንዲሁም በኢንተር ፓርቲኩላር ፎርስ ስንል ጨው ከሆነ በጨው መካከል እርስ በርሱ ያለው ፎርስ ኦፍ አትራክሽን አለ፣ በውሃው መካከልም እርስ በርሱ ያለው ፎርስ ኦፍ አትራክሽን አለ። ስለዚህ ሶሉሽን ለመፍጠር በዋተሩ መካከል ያለው ፎርስ ብሬክ መደረግ አለበት፣ በጨው መካከል ያለውን ፎርስ ብሬክ መደረግ አለበት። ስለዚህ ይህ ብሬክ ሊደረግ የሚችል ፎርስ ደካማ ነው ወይም ስትሮንግ ነው የሚለው ፍጥነቱን ይወስነዋል ማለት ነው።
when the solvent solid interactions are stronger than those between solid and solvent particle, the dissolution process becomes faster. አይታችኋል? በሶሊድ ሶልቨንት መካከል ያለው ኢንተራክሽን ከማን ከበለጠ? ከሶልቨንቱና ከሶሊድ ኢንተራክሽኑ ከበለጠ ፈጣን የሆነ ፕሮሰስ ይካሄዳል ማለት ነው። ነገር ግን ሶልቨንት ኢንተራክሽኑ ስትሮንግ ከሆነ ያ ማለት በዋተሩ መካከል ያለው ኢንተራክሽን ስትሮንግ ከሆነ እንዲሁም ሶሊድ ፎርስ ያ ማለት በጨው ወይም በሌላው ሟሚ መካከል ያለው ፎርስ ስትሮንግ ከሆነ ቶሎ ብሎ ሶሉሽን አይፈጠርም ማለት ነው። A good example is a dissolution of ethanol alcohol in water. The increasing the surface area of the solid will increase the rate of dissolution because in increase the number of solid particle is contact with the solvent. Surface area ሌላኛው ፋክተር ነው፣ ከኮንዲሽኖች ውስጥ ይመደባል። ሰርፌስ ኤሪያ ቴምፕሬቸር ፕሬሸር ያልነው ሰፊ ቦታ ላይ ከሆነ የምናገናኛቸው ቶሎ ብለው የመገናኘት እድላቸው ሰፊ ነው። ጠባብ ቦታ ላይ ከሆነ ግን ሶሊድ እና ሶልቨንቱን የምናገናኘው ቶሎ ብሎ ምን አይልም አይሟሟም። ስለዚህ ሬት ኦፍ ዲዞሉሽኑ ስሎ ይሆናል ማለት ነው። ስሎ ይሆናል። ሌላው ኤነርጂ ቼንጅ ኢን ሶሉሽን ፕሮሰስ። በሶሉሽን ፕሮሰስ ጊዜ እንግዲህ ኤነርጂ ካልኩሌት ይደረጋል ወይም ሶሉሽን ፎርም ለማድረግ የፈጀው ኤነርጂ ምን ያክል ነው የሚለው ነገር ካልኩሌት ይደረጋል ማለት ነው። For instance, if you mix ammonium chloride in water in a flask, the flask gets cold. But when a sodium hydroxide is mixed with water, the flask gets hot. Why? አሁን ኤነርጂ ቼንጅ አለ ማለት ነው በሶሉሽን ፎርሜሽን ጊዜ። አሞኒየም ክሎራይድን በውሃ ጋር ስትቀላቅሉት ወይም ብታዋሃዱት ፍላስኩ ይቀዘቅዛል አለ፣ ቅዝቃዜ ይፈጠራል። እዚህ ጋር ኢንዶተርሚክ እና ኤግዞተርሚክ ሪያክሽን የሚባል አለ። ምንም የሚጠቀም ሙቀት የሚጠቀምና ሙቀት የሚሰጥ የሆኑ ሁለት ነገሮች ሪያክት ሲያደርጉ ሙቀት ይሰጣሉ፣ አንዳንዶች ደግሞ ሙቀት ያስፈልጋቸዋል አይነት ነው። እዚህ የተሰጠን ምሳሌ ምንድነው? አሞኒየም ክሎራይድ ከውሃ ጋር ሲቀላቀል ቅዝቃዜን ነው የምናገኘው። ሶዲየም ሃይድሮክሳይድ ደግሞ ከውሃ ጋር ሲቀላቀል ሙቀት እናገኛለን ይላል። The reason is attributed to the energy change that accompany the dissolution process. ስለዚህ በዲዞሉሽን ፕሮሰስ ጊዜ ኤነርጂ ቼንጅ ስላለ ነው ማለት ነው። አንዱ የሚቀዘቅዘው አንዱ የሚሞቀው። Solvation refers to the process of attraction and associations of the molecules of the solid and the solvent. ታችኋል። ሶልቬሽን ምንድነው? a process of attraction and association በማንና በማን መካከል ያለው አትራክሽን እና አሶሲዬሽን ነው። በሶልቨንት እና በሶሊድ መካከል ያለው አትራክሽን እና አሶሲዬሽን that is called solvation ይባላል። Solvation energy is the energy released when a solid molecules are solvated by the solvent molecule. Solvation energy ማለት ሶሊዩቱ በሶልቨንቱ ሲሟሟ የሚፈጠር ኢነርጂ that is solvated energy እንለዋለን። Solvation in water is called hydration ይባላል። ሃይድሬሽን በዋተር ከሆነ አሟሚው ዋተር ከሆነ ወይም ሶልቨንቱ ዋተር ከሆነ hydration እንለዋለን ሶልቬሽኑን። The hydration energy is the energy released when a solid molecules or ion are solvated by the water molecule. አሁን እዚህ ጋር ቅድምም አይተናል። ከዚህ ቀደም ባይሆን በባለፈው ክላስ ሃይድሬሽን ኤነርጂ ማለት ውሃ ላይ የምናገኘው ኤነርጂ ነው። አገልግሎቱ ሶሉቶችን ወደ ሶሉሽን ለመቀየር የምንጠቀመው ኤነርጂ ነው ብለናል፣ ውሃ ላይ የሚገኘው። ሌላው ደግሞ አዮኒክ ኮምፓውንዶች ላይ ያለው ኤነርጂ ደግሞ ላቲስ ኤነርጂ ነው ብለናል። ስለዚህ ካስታውሳችሁ ከዚህ ቀደም ላቲስ ኤነርጂው ከሃይድሬሽን ኤነርጂው ካነሰ ወይም ዊክ ከሆነ ሶሉሽን ፕሮሰሱ ፈጣን ይሆናል ወይም ሶሉሽን መፈጠር ይችላል። ነገር ግን ላቲስ ኤነርጂው ከሃይድሬሽን ኤነርጂ የበለጠ ከሆነ ሶሉሽን መፈጠር አይችልም። ለምሳሌ ሲልቨር ክሎራይድ ላይ ያለው ላቲስ ኤነርጂ ሞር ስትሮንገር ስለሆነ ከውሃ በላይ ስለሆነ ሶሉሽን መፈጠር አይችልም። ሶዲየም ክሎራይድ ላይ ያለው ላቲስ ኤነርጂ እና ዋተር ላይ ያለው ሃይድሬሽን ኤነርጂ ደግሞ ስናወዳደረው የሶዲየም ክሎራይዱ ዊክ ስለሆነ ቶሎ ብሎ ሶሉሽን ፎርም መደረግ ይችላል ብለናል። ኦኬ The heat of a solution or
Enthalpy of a solution is defined as the amount of heat released or absorbed during the dissolution process and can be calculated using the equation Q, which is equal to mcg times change in T. አይታችኋል። ሂት ኦፍ ሶሉሽን ወይም ኢንታልፒ የሚባል ነገር አለ። ሂት ኦፍ ሶሉሽን ወይም ኢንታልፒ ምንድን ነው? ኢነርጂ ነው። ምን አይነት ኢነርጂ? ሂት ኢነርጂ። የሂት ኢነርጂ አይዘር አብዞርብድ ሊሆን ይችላል ኦር ሪሊዝድ ሊደረግ ይችላል። በምን ጊዜ? በዲዞሉሽን ፕሮሰስ ጊዜ። ዲዞልቭድ በሚሆንበት ጊዜ የሚፈጠር ኢነርጂ ነው። ቅድም ላይ እንደነገርኳችሁ አሞኒየም ክሎራይድ ከውሃ ጋር ሪያክት ሲያደርግ ፍላስኩ ማን ነው ኮልድ ይሆናል፣ ይቀዘቅዛል። ስለዚህ አብዞርብ ሆኗል ማለት ነው ሙቀት ጉልበት። ሶዲየም ሃይድሮክሳይድ ከዋተር ጋር ሪያክት ሲያደርግ ደግሞ ይሞቃል ፍላስኩ ብለናል። ስለዚህ ሂት ሪሊዝድ ሆኗል ማለት ነው። ሶ ይሄ ሪሊዝድ የተደረገው ሂት ወይም አብዞርብ የተደረገው ሂት ካልኩሌት መደረግ አለበት። ስለዚህ ካልኩሌት የሚደረገው ሂት ወይም ኢነርጂ ምን ይባላል? ሂት ኦፍ ሶሉሽን ወይም ኢንታልፒ ይባላል። ሶ ሂት ኦፍ ኢንታልፒ ሂት ኦፍ ሶሉሽን ወይም ኢንታልፒ ማለት ኤምሲጂ ታይምስ ቼንጅ ኢን ቲ ማለት ነው። ወር ኪው ማለት አማውንት ኦፍ ኢነርጂ ሪሊዝድ ኦር አብዞርብድ ኢን ጁል ማለት ነው። ማን? ኪው አማውንት ኦፍ ኢነርጂ ነው። ኤም ደግሞ ማስ ኦፍ ዘ ሶሉሽን ኢን ግራም ኦር ኪሎግራም ሊሆን ይችላል ማለት ነው። ማስ ነው። ኤንድ ቼንጅ ኢን ቲ ደግሞ ምንድን ነው? ዘ ቼንጅ ኢን ቴምፕሬቸር ነው። ቲ ኢኒሻል ማይነስ ቲ ፋይናል። አይታችኋል። ቴምፕሬቸር ቼንጅ አለ። መጀመሪያ ቀዝቃዛ ሆኖ ከሞቀ ኢንክሪዝ አድርጓል ቴምፕሬቸሩ። ሞቃት ሆኖ ተቀዘቀዘ ደግሞ ዲክሪዝ አድርጓል ማለት ነው። ስለዚህ ቼንጅ ኢን ቴምፕሬቸር አለ ማለት ነው። ሲጂ ደግሞ ወይም ሲ ብቻ ልንለው እንችላለን። ስፔሲፊክ ሂት ኦፍ ሶሉሽን ነው። ስፔሲፊክ ሂት ኦፍ ሶሉሽን ወይም ስፔሲፊክ ካፓሲቲ የምንለው ነገር አለ። እሱ ነው ካን ቢ ሜዠርድ ቱ ቢ አስዩም አስ that of the water 4.184 gram per kilogram per gram degree centigrade ተደርጎ ይሰራል። የምን የውሃ ከሆነ for a dilute solution የሌሎች ሰብስታንሶችም የየራሳቸው አለ ስፔሲፊክ ሂታቸው ማለት ነው። the unit of heat solution is joule or kilojoule። እንግዲህ ኪው የሚለካው ምንድነው? በጁል ወይም በኪሎጆule ነው። ሂት ወይም ኢንታልፒ ኦፍ a solution can be either be positive that is endothermic or negative that is exothermic depending on the observed the observed temperature change። ቴምፕሬቸር ቼንጁ ኔጌቲቭ ከመጣ that is exothermic and ፖዚቲቭ ከሆነ ደግሞ endothermic። ስለዚህ ሂት ሪሊዝድ ካረገ that is endothermic፣ አብዞርብ ካረገ እና ኔጌቲቭ ከሆነ ደግሞ exothermic እንላለን። ስለዚህ ሁለት አይነት ሪአክሽኖች አሉ፣ endothermic reaction as well as exothermic reaction። ሂት ሪሊዝድ እና ሂት አብዞርብ የሚያደርግ እንደማለት ነው። ሞላር ሂት ኦፍ ሶሉሽን ደግሞ ቼንጅ ኢን ኤች ሶሉሽን ይባላል። ኦፍ ኤ ሰብስታንስ ኢዝ ዘ ሂት አብዞርብድ ኦር ሪሊዝድ when 1 mole of a substance is dissolved in water at a constant pressure። ተመልከቱ። አሁን ከላይኛው በምንድን ነው የሚለየው? ከኪው። እዚህ ጋር ሞላር ሂት ኦፍ a solution ሲል a substance is the heat absorbed or released when 1 mole of a substance። ቅድም ላይ ሞል አልነበረም የተጠቀምነው፣ ማስ ነበር የተጠቀምነው ማስ። አሁን እዚህ ደግሞ ሞል ነው። ሞል ከሆነ ሞላር ሂት ኦፍ ሶሉሽን ይሆናል ቼንጅ ኢን ኤች ማለት ነው። ማስ ከሆነ ደግሞ ኪውን ነው የምንጠቀመው ማለት ነው። እዚህ ጋር ፕሬሸሩ ምንድነው? ኮንስታንት ነው። ሶ ቼንጅ ኢን ኤች ኦፍ ሶሉሽን ያ ማለት ነው ሞላር ሂት ኦፍ ሶሉሽን ማለት ነው። ይሄ which is equal to q over number of mole of a solute። q ግን እንዴት ነው የሚሰራው? q which is equal to mc change in temperature ተደርጎ ነው የሚሰራው። ስለዚህ እስኪ እዚህ ላይ ምሳሌ እንስራ። The enthalpy changes are expressed in kilojoule per mole for a reaction taking place at a standard condition. A temperature is 290.15 Kelvin and a pressure of 1 atom። እንግዲህ እዚህ ጋር ምሳሌ ልንሰራ ነው። ኢንታልፒ ቼንጅ የሚሰራው በስታንዳርድ ኮንዲሽን ነው። ስታንዳርድ ኮንዲሽን ማለት ፕሬሸሩ 1 አትሞስፌር የሆነ ቴምፕሬቸሩ ደግሞ 298.15 ከልቪን የሆነ ተደርጎ ነው የሚሰራው ነው የሚለው። ስለዚህ ወደ ምሳሌው እንግባ።
when 5.19 grams of sodium carbonate was dissolved in 75 grams of water, the temperature of the water rose by 3.8 degrees centigrade. Calculate the heat of solution and the molar heat of solution. Take C of the solution as 3.82 joule per gram degree centigrade and molar mass of sodium chloride as 105.99 gram per mol. የተሰጡትን እዩ። ሶዲየም ክሎራይድ ማሱ 5.19 ተሰጥቷል። ኤንድ ዲዞልቭ የሚሆንበት ውሃው ደግሞ 75 ግራም ተሰጥቷል። የዋተሩ ማለት ነው። ቴምፕሬቸር ቼንጁ 3.8 ዲግሪ ሴንቲግሬድ ተሰጥቷል። ባይዘዌይ ቼንጅን ቴምፕሬቸር ከሆነ በዲግሪ ሴንቲግሬድን በሉት በከልቪንም ያው ቼንጁ አይለወጥም፣ ተመሳሳይ ነው። ዩኒቱ ቢቀየርም ማለት ነው። ዜን ሲ ኦፍ ኤ ሶሉሽን 3.82 ተሰጥቷል። ሞላር ማስ ኦፍ ሶዲየም ክሎራይድ ደግሞ 105.99 ተሰጥቷል ማለት ነው። ስለዚህ ምንድነው የምንጠቀመው? ፎርሙላችንን ማስቀመጥ ነው። መጀመሪያ ማን ነው የሚሰራው? ኪው ነው የሚሰራው። ኪውን ከሰራን በኋላ ነው ቼንጅን ኤች የምንሰራ። ስለዚህ ማስ ኦፍ ሶሉሽን ማለት የሶሉሽኑ ወይም የውህደቱ ማስ ኦፍ ሶሊድ ፕላስ ማስ ኦፍ ሶልቨንት ነው። ሶ 5.19 ግራም የማን ነው? የሶዲየም ካርቦኔት ሲደመር የሶሊቱ ደግሞ የዋተሩ 75 አጠቃላይ 80.19 ግራም መጣ። አን ኢንክሪዝ ኦፍ ቴምፕሬቸር ሚንስ ቴምፕሬቸሩ ኢንክሪዝ አደረገ ወይም ሮዝ አድርጓል ማለት ኢንክሪዝ አድርጓል ጨምሯል ማለት ነው። ስለዚህ ፋይናሉ ከኢኒሻሉ ጨምሯል ማለት ነው። ፋይናል ቴምፕሬቸር ከኢኒሻል ቴምፕሬቸር ጨምሯል። ስለዚህ ቼንጅን ቲ ማለት ቲ ኢኒሻል ማይነስ ቲ ፋይናል ነው። ቼንጅን ቲ ታስታውሳችሁ እዚህ ጋር ቼንጅን ቲ ማለት ቲ ኢኒሻል ማይነስ ቲ ፋይናል ነው። ስለዚህ ቲ ኢኒሻል ማይነስ ቲ ፋይናል ኔጌቲቭ 3.8 ዲግሪ ሴንቲግሬድ መጣ። ለምን? ሮዝ አድርጓል ማለት ጨምሯል ማለት ነው። ከኢኒሻሉ ወደ ፋይናል ስንሄድ ጨምሯል። ስለዚህ ቼንጅን ቲ ማለት ደግሞ ቲ ኢኒሻል ማይነስ ቲ ፋይናል ስለሆነ አይታችኋል። ኢኒሻሉ ትንሽ ፋይናሉ ትልቅ፣ ስለዚህ ለውጣቸው ኔጌቲቭ ይመጣል ማለት ነው። The number of mole of solid which is equals to given mass divided by molar mass. ስለዚህ given mass ስንት ነው? 5.19 ግራም ነው። 5.19 ግራም ነው። ሞላር ማስ ስንት ነው? 105.99። ስለዚህ ስንት መጣ? 0.0489 ሞል መጣ። ስለዚህ እነዚህን ከሰራን በኋላ ሪኳየርዳችን ምንድነው? አንደኛ ኪው ነው፣ ሁለተኛ ኤች ነው። ኪው ምንድነው ብለናል እዚህ ጋር? ኪው ማለት the amount of energy released or absorbed ነው። ኤች ደግሞ ሞላር ሂት ኦፍ ሶሉሽን ነው። ስለዚህ መጀመሪያ ማንን መስራት ይቀድማል? ኪውን። ኪው which is equal to mc change in temperature ነው። ኤም ይታወቃል 80.19 ግራም ነው። የሁለቱ ድምር ማለት ነው 80። ከዛ ሲ ይታወቃል 3.82 ተብሎ ተሰጥቷል እዚህ ጋር እንደምታዩት የሶሉሽኑ ማለት ነው። ከዛ ቼንጅ ኢን ቴምፕሬቸሩ ደግሞ ኔጌቲቭ ነው እዚህ ጋር ኔጌቲቭ ነው። ስለዚህ ኔጌቲቭ 3.8 ይመጣል። ከዛ ስታበዙት ሶስቱን ነገሮች ኔጌቲቭ 1164.0 ጁልስ ይመጣል። ኦኬ ይሄ ይመጣል። ቼንጅ ኢን ኤችን ስትሰሩት ደግሞ ኪው ኦቨር ነምበር ኦፍ ሞል ነው። ኪው ኦቨር ነምበር ኦፍ ሞል አይተባል። ስለዚህ ነምበር ኦፍ ሞል ኦፍ ዋት ግን ሶሊዩት ነው፣ የሶሊዩትን ነው እንጂ የሶልቨንት አይደለም። እዚህ ጋር ነው የሶሊዩት ማለት የሶዲየም ክሎራይድን ማለት ነው። ማን ነው? የሶዲየም ካርቦኔትን 5.19 ሲካፈል ለ105.99 አድርገን የሰራ ነው። ስለዚህ ኪው 1164 ሲካፈል 0.0489 ለዚህ ማለት ነው። ስለዚህ ስንት መጣለ መጨረሻ ላይ? ኔጌቲቭ 23803.7 ጁል ፐር ሞል። ሶ ሪያክሽኑ ምን አይነት ሪያክሽን ነው? ኤግዞተርሚክ። ለምን? ኢነርጂ አብዞርብ ሆኗል ማለት ኔጌቲቭ መጥቷል ማለት ነው። ሶ ሪያክሽናችን ኤግዞተርሚክ እንደሆነ በዚህ ወይ እናውቃለን ማለት ነው። ከዚህ በታይ ደግሞ የሆነ ሪያክሽኖች ኤግዞተርሚክ ናቸው፣ ኢንዶተርሚክ ናቸው የሚሉ ነገሮችን ለማወቅ የሚረዱ ስቴፖች ተቀምጠዋል።
ስቴፖች አሉ። ለምሳሌ ኢንዶተርሚክ ኤንድ ኤግዞተርሚክ ዲዞሉሽን ፕሮሰስ ምን ይመስላል? ኢንታልፒ ኦፍ ሃይድሬሽን፣ አዮኒክ ሶሊድ ኢን ዋተር የሚሉ ነገሮች፣ ዋት ኢዝ ላቲስ ኢነርጂ፣ ሃው ካን ኢት አፌክትስ ሶሉብል ቱ አዮኒክ ሶሊድ የሚሉ ነገሮች አሉ። ሶ ኤግዛምፕል ኦፍ ኢንዶተርሚክ ኤንድ ኤግዞተርሚክ ፕሮሰስ የሚሉ ነገሮች አሉ። ዳት ማች ዲፊካልት አይደሉም፣ ቀላል ነገሮች ናቸው። ታይማችንን ስለጨረስን በሚቀጥለው የምናያቸው ይሆናል ማለት ነው። ምናልባት እነዚህ ልናያቸው የምንችለው እዚህኛው ቶፒክ ጋር አብረን ነው። ሌላኛ ቶፒክ አለን ሶላቢሊቲ አዝ ኢኩሊብረም ፕሮሰስ የሚለውን ከመጀመራችን በፊት እነዛን ነገሮች ዳሰስ አድርገን ወደዚህ ወደ ዋናው ቶፒክ እናልፋለን ማለት ነው። ጋይስ እንግዲህ ዛሬው ክላስ ይሄን ይመስል ነበረ። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ግልጽ ያልሆነ ነገር ካለ ኮሜንት ሴክሽን ላይ አስቀምጡልኝ፣ ወደ ኦን የሚመለስ ይሆናል። ለዩቲዩብ ቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። መልካም ጊዜ ተመኘው። ባይ ባይ።